ቆጣ ቆጣ ወራኒ ዳቦ ደራተኒ ዳቦ ጎደቾ በርባደኒ ቆጣ ሲኒን ጀደው መተቀሽቲ ወሮን ዳቦ በርባደኒ ወነ በርባደ ወሮን ጅር ቆጣ ሲኒን ጀደው ወልማና ወጀኑ ጋ ቱኒ ከነ ብረጅርቱ ሲስተር ኢቲ አክማን የሩደሩ ቪዲዮ ስኒ ወራቤ ወባ ሄዱ ካፈዱ ወደ ነርግን ቱሬ አሞ ወላ ጋር ሲኒን ጀዳ እና ስኒን ጅዳ ቆታ ስኒን ጅዳ ቆታ ወሌና ሆጀኑ ወሌና የነኩኔሙ ካሜረዳ አኩማ አርኪተን ስኒን ጅዳ አጋ ሆጀቻ ጅራ ወነኒ በውላላ ዳካታ ወሌን ሆጀኑ ስኒን ጅዳ ሶ አከስ ስኒን ጅዳ መተቀሽቱ መተጃለላ ስኒን ጅዳ ሶ ኮታ ስኒንጅ ደግሞ ተቀሽቲ ኮታዳ ስኒንጅ ዳ እና ከነፈካተን ስኒንጅ ዳ ያሁጀኑ ወሊኒ ወሊን ያሁጀኑ ስኒንጅ ዳ ኮታ ኮታ ወሊን ያሁጀኑ ችኖሞ ወሊን ጋጅረ ሰገሌ ወራብን ጅረገሩ ሰገሌ ከጨራቴ እሞ የስኑ ጀላገልተኒ አከስን እንጅለሙ ተቀሽቲ ከነፈካተን ስንንጅዳ ጊዜ ወጀኑ ስርት ብጎቹ ቀብና አከስንንጅዳ ከናፊ ኢላላ ገጠም ጥሙራ ስንንጅዳ ናፋነ ቱራሲን ጭደገ ሀገጡምቡራ ይቻል ሰገሌ ወራበ በቃም ነገሩ አከጨራቴ ሰገሌ እንጀራ ከስሴን ከናፈሙ ሰገሌ እንጀራ መጣሱ ንበርባኔ የየመሳኒ መሌ ሶ ከነፈካተን ስል እንጀደ ይላራ ዳስን እንጀደገ መተቀሽት ምትጃለለ ሀገጡማትት ነገኝ ይህ በከጀርተን ለፈጀርተን ስንፋ ባየቱ ስን እንጀደ ነጋ ኮስን ራፈን ከምጅርቱ ነጋ ይሰኒ ሲንጀዳ ወሩን ደምቤን ይጅራ ተሲ ወንጀደማ ሲፈን ወሩን ማቲን ታሪ ኮታ ማቲ ታላ ሲጎዳታ ማነሽቲ ማበለተ ወንደ ገዲና ሲንጀዳ መተቀሽቲ መተጃለለ አገጡን ወር ኦብየት ትናፋን ቱራ ደ ሲንጀዳ ሶ አከን ሲንጀዳ ጋ ወታ ላላ ሲንንጅዳ ወታ ኢላላ ሲንንጅዳ ሶ ኮታ አከጥምሩ ቆቤ ከኛን ፋና ቱራዳ ሲንንጅ ነጋ መተቀሽቲ ኡማ ተጃለላ ኡማ ተፈገሪ ሶ ካን ሲንንጅና ቆታ ኢላላዳ አመጡ ምሮ ኦብያት ሲንጅዳ ነጋ ከነቲ አከነ ጎቹን ከኛ ላፍቲ ቆበከን ኩነቶች ንኩሩ ቁልቁሉዳ ዱራን ድርስኒ ወላ ወለ ጀራ ዋና ምኛ ሂንቃቡ ስንጅቱ በርባለተኒ ነሞኒ ተቆደቆ ይዋኑ ጅተን ሶ አከስን እንጅዳ መተቀሽት መተጃላለ ከነፈካተን ስንንጅዳ ሶ ኮታ ኢላላ ስንንጅዳ እና ከራስን እንጀዳ ወጣ ኢላላ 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 ዳ አከንቲ ወንበር ባደን ወጀቹ ደንዴቹ ቪዛ ወጀቹ ደንዴሱ ወንበር ባደን ጀቻ ወጋድ ብቹ ታነኒ ወንበር ባደን ወጀቹ ደንዴቹ ስንጅዳ
አሁን በርባደኖች ችግር እንደች ግን አምዋን ተውጀነ ያሩ ጊዜን ሁጀኑ ስኒ ሂማር ስኒ ጀረ ደፋማ ዱጋዋ ሄድ ትኩነ ወደስ ነው ወደዳ ጉሊ አከስን እንጀረ መተቀስተ መተጃለላ የስኒ እንጀዳ ከነፈካተን ስኒ እንጀዳ ከምብራት ሬ ሁጀነ ይራ ፈራሙ ዳኩ ማመዶ ወጀን ሰኒ ጥሙራ ሳን ነነራ ፈቅዶ ጋዱበት ፍታኒ ጥሙራ ሳገቴ ጥሙራ ቆ ሰወሬ ጅራገሩ ስንንጅራ ከነ ፈካታ ሄዱ ትኩ በሬዳ ሄዱ ትኩ ነው መጥቶ ላ አከ ስንንጅራ ጋሞ ተቀሽቲ ማተ ጃላ ላ ስንንጅራ ሄዱ ትኩ ዋን በሬዳ ከነ ምን ከችን እት ጊዜ ትኩ ትኩ በቃ ይሞ ደበረም ተፈታ ጅቹዳ ወንተ ከነ ወጨዳ ስንንጅራ ማተ ቀሽቲ ማተ ጃላ ላ ስንንጅራ ሶከ ነ ፈካተን ስንንጅራ አትፈኝ ደግሞ ስንንጅራ ዋን ምንዳፉ አከስ ስንንጅራ አከስ ከመ ተቀሽቲ የሮቶ ኩቱኮ ወሁድቱ ነ መደብራምቲ የሮሳሰኒ ፈከነቲ ዘና ጉዳትን ነው ከተን ብሬዶ ወርተኒ ኮሶን በቃ አከተዱ ብሬዳ kana nisini jeda kas gucu kana fi wan heddu baredu esini jeda hujjada da mati ke sayro to kutuk gamati sabba mana ke sani wara bra hujjada ni stau so duga bacu tanani ujin kabaja dan sini jeda uji kami yuhinna.